ሰላም በዚህ ቪዲዮ ሌክቸር ደግሞ ቻፕተር 2ን የምናይ ይሆናል። ቻፕተር 2 ዳታ ሳይንስ የሚለውን ስናይ አን ኦቨርቪው ኦፍ ዳታ ሳይንስ የምንለውን ስናይ የዳታ ወይም የመረጃ ሳይንስ የምንለው it's a multidisciplinary field that use scientific methods, processes, algorithms and systems to extract knowledge and insight from structured, semi-structured and unstructured data. እንግዲህ ዳታ ሳይንስ የምንለው መልቲ ዲሲፕሊናሪ ነው ወይም ዘርፈ ብዙ ፊልድ ነው፣ የትምህርት ዘርፍ ነው እና ሳይንቲፊክ የሆኑ ሜቶዶችን ወይም ዘዴዎችን በመጠቀም ፕሮሰሶችን በመጠቀም አልጎሪዝሞችን በመጠቀም እና ደግሞ የተለያዩ ሲስተሞችን በመጠቀም ምን ያደርጋል? የተለያዩ ኖሌጆችን፣ እውቀቶችን ወይም ኢንሳይቶችን፣ መረጃዎችን ምን ያደርጋል? ኤክስትራክት ያደርጋል። ከምን? ስትራክቸር ከሆነ አንስትራክቸር ከሆነ ወይም ሰሚ ስትራክቸር ከሆኑ ዳታዎች ማለት ነው። እነዚህን ኖሌጅን ኤክስትራክት ያደርጋል ማለት ነው። ወይም ጠቃሚ የሆነ መረጃ ነጥሮ የሚያወጣ ማለት ነው፣ ከትልቅ ግዙፍ ከሆኑ ዳታዎች ማለት ነው። ሶ ኢዝ ማች ሞር ዘን ሲምፕሊ አናላይዚንግ ዳታ። ዳታ ሳይንስ የምንለው ዳታ አናላይዝ ከምንለው በጣም ሞር ነው፣ ከዚህም በላይ ነው። ዳታ ሳይንስ ምንለው is one of the most promising and in demand career paths for skilled professions። እንግዲህ ስኪል ለሆኑ ፕሮፌሽኖች በጣም ኢን ዲማንድ የሆነ በጣም ተፈላጊ በጣም አስፈላጊ የሆነ ስኪል ነው ወይም career ነው የሚለው። ሶ ዳታ ሳይንቲስት ምንለው need to be what የዳታ ሳይንቲስት የመረጃ ባለሙያ ምንለው must be what curious and result oriented። ኪውሪየስ መሆን አለበት ወይም በጣም ደስተኛ። ኪውሪየስ ማለት የሆነ መረጃዎችን ለማግኘት በጣም መረጃ የሻተ ወይም በጣም የመሻት ፍላጎት ያለው መሆን አለበት። እንዲሁ ደግሞ ሪዛልት ኦሪየንትድ መሆን አለበት። ሪዛልት ኦሪየንትድ ማለት ምን ማለት ነው? ውጤት ላይ ያተኮረ መሆን አለበት ነው የሚለው። እንዲሁ ደግሞ ሃቭ ኤክሴፕሽናል ኢንዱስትሪ ስፔሲፊክ ኖሌጅ ነው። እንግዲህ ኢንዱስትሪው ስፔሲፊክ የሆነ ኖሌጅ ሊኖረው ይገባል ነው። ስለሆነ ሙያ ኢንዱስትሪ ላይ በጣም ስፔሻላይዝድ ማድረግ አለበት ማለት ስፔሲፊክ የሆነ ኖሌጅ ማለት በአንድ ሙያ ዘርፍ ላይ በጣም ሰፊ የሆነ እውቀት ሊኖረው ይገባል። እንዲሁ ደግሞ ኮሚኒኬሽን ስኪል ሊኖረው ይገባል። ከሰዎች ጋር የመግባባት ስኪል በጣም አስፈላጊ ነው የሚለው ለዳታ ሳይንቲስቶች። ምክንያቱም ዳታዎችን የሚሰበስቡ ምንድነው? ኮሚኒኬት በማድረግ ነው። በተለያዩ ኦርጋናይዜሽኖች በመሄድ የተለያዩ ማህበረሰቦች ላይ በመሄድ የተለያየ ኢንፎርሜሽን ኤክስትራክት የሚያደርጉ ጀስት ባይ ኮሚኒኬሽን ስለሆነ ኮሚኒኬሽን ስኪል የግድ ነው ማለት ነው። ስትሮንግ ኳንቲታቲቭ ባክግራውንድ ኢን ስታቲክስ ኤንድ ሊኒየር አልጀብራ። እንዲሁ ደግሞ ቁጥር ላይ ለምሳሌ ስታቲክስ ላይ ወይም አልጀብራ ላይ ከፍተኛ የሆነ ባክግራውንድ ሊኖራቸው ይገባል ነው የሚለው። ሌላ ደግሞ ፕሮግራሜብል ኖሌጅ ፎከስ ኦን ዳታ ነው። ፕሮግራሚንግ ኖሌጅ ሊኖራቸው ይገባል። ዳታ ላይ ፕሮግራም የማድረግ ዳታ ለምሳሌ ዋር ሃውሲንግ፣ ማይኒንግ፣ ሞዴሊንግ እዚህ ጋር በጣም ኖሌጅ ሊኖራቸው ይገባል ማለት ነው። ዋት አር ዳታ ኤንድ ኢንፎርሜሽን የምንለው ስናይ የዳታ እና ኢንፎርሜሽን ምንድን ናቸው የሚለውን ስናይ ዳታ ኢዝ አንፕሮሰስድ ፋክት ኤንድ ፊገር ነው። ዳታ የምንለው አንፕሮሰስድ የሆነ ዳታ ወይም ፊገር ነው። ራይት እንዲሁ ደግሞ ሪፕሬዘንት ዊዝ ሄልፕ ኦፍ ካራክተር ነው። በካራክተር ልንገልጸው እንችላለን። ለምሳሌ በቁጥር ወይም በአልፋቤት በሲምቦሎች ልንገልጸው እንችላለን ማለት ነው። ይህን ዳታ የምንለው። ኢንፎርሜሽን የምንለው ግን ምንድን ነው? ኢትስ ፕሮሰስድ ወይም ኢንተርፕሬትድ የሆነ ዳታ ነው። ፋይናል የሆነ ዳታ ማለት ነው። ሶ ቤዝድ ፎር ዲሲሽን ኤንድ አክሽን ከዛ ዲሲሽን ወይም አክሽን ለመውሰድ ምን ያደርግ? ቤዝ የሚያደርግልን ነው። ስለዚህ ልዩነታቸው ምንድነው? ኢንፎርሜሽን የምንለው ፕሮሰስድ ነው። ዳታ የምንለው ግን አንፕሮሰስድ ነው። እነዚህ ደግሞ ምንድነው? ለዲሲሽን ያገለግላሉ። እነዚህ ኢንፎርሜሽን የምንላቸው እነዛ ግን they are not helping for decisions further ምን መሆን አለባቸው? ፕሮሰስ መሆን አለባቸው ማለት ነው። ሶ ዳታ ፕሮሰሲንግ ሳይክል ምንለው ወይም ላይፍ ሳይክል ምንለው አለ። የዳታ ፕሮሰሲንግ ላይፍ ሳይክል ምንለው ስናይ ዳታ ፕሮሰሲንግ ምንለው ሪስትራክቸሪንግ ኦር ሪኦርደሪንግ ኦፍ ዳታ ነው። ዳታዎችን ሪስትራክቸር ወይም ሪኦርደር ማድረግ ነው።
ዳታ ስትራክቸሪንግ የምንለው right so data processing consists of 3 steps ዳታ ፕሮሰሲንግ የምንለው 3 ስቴፖችን ይይዝልናል the first one is input ነው input data the second one is processing the third one is output ምንላቸውን ይይዛል ማለት ነው right ዳታ ታይፕ ኤንድ ዜር ሪፕሬዘንቴሽን ስናይ ደግሞ ዳታዎች የዳታ አይነቶች እና ደግሞ በምን ይገለጻሉ መገለጫቸው ስናይ ደግሞ ዳታ ታይፕ ፍሮም ኮምፒውተር ፕሮግራሚንግ ፐርስፔክቲቭ ስናይ ዳታ እንግዲህ በተለያየ ፐርስፔክቲቭ ይታያል ግን ከኮምፒውተር ፕሮግራሚንግ ፐርስፔክቲቭ ወይም ኮምፒውተር ፕሮግራመር አንፃር ስናየው ዳታ ታይፕ ኢዝ ሲምፕሊ አን አትሪቢዩት ኦፍ ዳታ የዳታ መገለጫ ነው የአንድ ዳታ መገለጫ ወይም የዳታውን ባህሪ የሚያሳየን ነው ማለት ነው ይሄ ዳታ ታይፕ ምንለው and that tells the compiler or interpreter how the programmer intend to use the data ይሄ የሚያሳየው ደግሞ ለኮምፓይለሩ ወይም ኢንተርፕሬተሩ ዳታውን እንዴት መጠቀም እንዳለብን ወይም ኢንተርፕሬት ማድረግ እንዳለብን የሚያሳይ ነው የሚለው so common data type includes boolean ምንላቸው ወይም bool ምንለው is to represent restricted to one of the two values true or false ለምሳሌ በኮምፒውተር ፕሮግራሚንግ ፐርስፔክቲቭ ዳታ ታይፕ ምንላቸው ለምሳሌ እነ boolean ወይም bool ምንለው በሚገልጸው ምንድነው true ወይም false ይሆናል right ሁለት ቻንስ ብቻ ያለው ማለት ነው true ወይም false ልንለው ምንችለው ነገር ምን ይባላል boolean ይባላል ወይም bool ይባላል ማለት ነው right ከኮምፒውተር ፕሮግራሚንግ ፐርስፔክቲቭ አንፃር ካራክተር ምንለው ደግሞ car ተብሎ በሲምቦል ይሰጠዋል used to store a single character ይሄ ደግሞ ምንድነው የሚጠቅመው ሲንግል የሆነ ካራክተርን ስቶር ለማድረግ right አንድ የሆነ ካራክተርን ስቶር ለማድረግ ይጠቅማል ሌላ ደግሞ floating point number ምንለው float point ምንለው is to store real numbers ለምሳሌ በነጥብ የሆኑ 3.2 4.5 0.5 ምንላቸው እነዚህ real number የሆኑ ወይም በነጥብ የሚቀመጡ ቁጥሮችን የሚያሳየን floating point number ምንለው right and also alpha numeric string ምንለው ደግሞ የሚያገለግለው is to store combinations of character and number እነዚህ ካራክተሮችና ናምበሮችን ኮምባይን አድርጎ ለማስቀመጥ ለምሳሌ a12 3ab ልክ እንደዚህ የካራክተሮችና የምኖች የናምበሮች ቅልቅል የሆነ ነው ማለት ነው በሁለቱ ልንገልጸው የምንችለው so data type define እንግዲህ ስናደርገው operations that can be done on the data type ምንለው operation can be done on the data meaning of the data the way value of that type can be stored ነው እንዲህ ደግሞ ዳታ ታይፕ ፍሮም ዳታ አናሊስቲክ ፐርስፔክቲቭ እንግዲህ ቅድም ያየነው ምንድነው ተዳታ ምን ፕሮግራሚንግ ፐርስፔክቲቭ ነው right እንግዲህ እነዚህ መለየት አለባችሁ ዳታ ታይፕ በሁለት ፐርስፔክቲቭ አለው ከኮምፒውተር ፕሮግራሚንግ ፐርስፔክቲቭ አሁን ደግሞ ብናየው ዳታ ታይፕ ፍሮም ዳታ አናሊስቲክ ፐርስፔክቲቭ ከዳታ አናሊስቲክ ፐርስፔክቲቭ ዳታ ታይፕ ምንድነው የሚለውን ስናይ there are 3 common types of data type ወይም structure ሶስት አይነት ዳታ ታይፖች አሉ በዚህ አንፃር ማለት ነው በዳታ አናሊስቲክ ፐርስፔክቲቭ ስናይ የመጀመሪያው structured data ነው structured data adheres to a predefined data model ነው straightforward to analyze predefined የሆነ ዳታ ነው ቀድሞ የተቀናጀ ዳታ right defined የተደረገ ዳታ ቀድሞ ማለት ነው right ወይም straightforward to analyze ለማድረግ ምን የሆነ straight ቀጥታ በቃ የሆነ ቀጥታ straightforward analyze ማድረግ እንችላለን conforms to tabular format with rows and columns በቴብል የተቀመጠ በኮለም እና በሮው የተቀመጠ በቴብል ማለት ነው ለምሳሌ ኤክሴል ፋይሎች SQL ዳታቤዝ እነዚህ ምንድናቸው structured data ናቸው ማለት ነው እነዚህን መያዝ አለባችሁ structured data adheres to a predefined data model ነው straightforward to analyze ነው conform to tabular format ወይም በሮው እና በኮለመን የተቀመጠ ነው ማለት ነው እንዲሁ ደግሞ ኤግዛምፕሎች ብትባሉ ደግሞ ኤክሴል ፋይልስ እና
ኤስኩኤል ዳታቤዝ ምንላቸው ስትራክቸርድ ዳታ ናቸው ማለት ነው። ሌላ ደግሞ ሰሚ ስትራክቸርድ ዳታ በመካከል ላይ ያለ ማለት ነው። ማለት ኦልሶ ኖን አስ ሰልፍ ዲስክራይቢንግ ስትራክቸር እንለዋለን። ራሱን የሚገልጽ ዳታ ራይት እንለዋለን ማለት ነው። የዳታ መዋቅር ራሱን የሚገልጽ የዳታ መዋቅር እንለዋለን። ሶ ፎርም ኦፍ ስትራክቸር ዳታ ዛት ዳዝ ኖት ኮንፎርምስ ዊዝ ፎርማል ስትራክቸር ኦፍ ዳታ ሞዴልስ። ይህ ከስትራክቸሩ ጋር ኮንፎርም አያደርግም፣ አይመሳሰልም። ሪሌሽናል ዳታቤዝ ቴብሎች እነዚህ አሁን አንድ ኤግዛምፕል ናቸው ማለት ኮንቴንት ታግስ ኦር አዘር ማርከርስ። እነዚህ ጀስት ከሌላው የሚለይ ምን አላቸው? ታግ አላቸው ወይም ማርከር አላቸው። ከአንዱ ወደ ሌላው የሚለይ ታግ አላቸው ወይም ማርከር አላቸው። ለምሳሌ እነ ጄሰን ኤክስኤምኤል ፋይሎች እነዚህ ምን ላይ ይካተታሉ? ሰሚ ስትራክቸር ዳታዎች ላይ ይጠቃልላሉ ማለት ነው። ሌላ ደግሞ በሶስተኛ ደግሞ የምናየው አንስትራክቸርድ ዳታ ያልተቀናጀ ዳታ ማለት ነው። መረጃ ያልተቀናጀ ሙሉ በሙሉ ያልተቀናጀ ዳታ ስናይ ኢንፎርሜሽን ዛት ኢዝ አይዘር ዳዝ ኖት ሃቭ ኤ ፕሪዲፋይንድ ዳታ ሞዴል ኦር ኢዝ ኖት ኦርጋናይዝድ ኢን ኤ ፕሪዲፋይንድ ማነር። ያልተቀናጀ ነው ማለት ነው። ቀድሞ ያልተቀናጀ ዳታ ማለት ነው። ራይት ታፒካሊ ቴክስት ሄቪ ናቸው። ዝም ብሎ ቴክስት ሄቪ የሆኑ ወይም ጽሁፍ ብቻ የሆነ ማለት ነው። ያልተቀናጀ ኤግዛምፕል ለምሳሌ አውዲዮዎች፣ ቪዲዮ ፋይሎች፣ ኖኤስኪዩኤል ዳታቤዝ ምንላቸው እነዚህ ምን ናቸው? አንስትራክቸርድ ዳታ ናቸው። ሜታዳታ ምንለውስ ምንድነው የሚለውን ስናይ ሜታዳታ ኢዝ ዳታ አባውት ዳታ ስለሆነ መረጃ ያለን መረጃ ማለት ነው። ራይት ሶ ዚስ ኢዝ ኖት ኤ ሴፓሬት ዳታ ስትራክቸር። ይሄኛው ዳታ አባውት ዳታ ምንለው ሰፓሬት የሆነ ዳታ ስትራክቸር አይደለም። ፕሮቫይድ አዲሽናል ኢንፎርሜሽን አባውት ስፔሲፊክ ሴት ኦፍ ዳታ ነው። ስለሆነ መረጃ ተጨማሪ የሆነ መረጃ የሚሰጠን ነው እንጂ ሰፓሬት የሆነ ዳታ ስትራክቸር አይደለም። ወይም ከዋናው መረጃ ተነጥሎ መረጃ ሊሆን አይችልም። ራይት ስለሆነ መረጃ ነው እንጂ የሚሰጠን የራሱን ተነጥሎ መረጃ ሊሆን አይችልም። ራይት ዲፔንድ ይሆናል ማለት ነው። ዲፔንደንት የሆነ ዳታ ነው ማለት ነው። ራይት ሶ ኤግዛምፕል ሜታዳታ ፕሮቫይድ ፊልድ ፎር ዴትስ ኤንድ ሎኬሽን ፎር ፎቶግራፍ ቴክን። ለምሳሌ የሆነ ሜታዳታ ብንወስድ ስለ ፎቶግራፋችን የተነሳንበት ቦታንና ቀኑን የሚያሳይ ከሆነ ይህ ምንድነው? ሜታዳታ እንለዋለን ማለት ነው። ወይም ዳታ አባውት ዳታ እንለዋለን። ይህ አሁን ቀኑንና የተነሳንበትን ቦታ አሁን ይህ መረጃ ብቻ አይሆንም። ከዋናው መረጃ ተነጥሮ መረጃ ሊሆንን አይችልም። ኢትስ ኖት ሴፓሬት ዳታ ስትራክቸር ያለው ለዛ ነው። ራይት ሶ ዳታ ቫልዩ ቼን የምንላቸው ምንድን ናቸው? ዳታ ቫልዩ ቼን ዲስክራይብ ዘ ኢንፎርሜሽን ፍሎ ዊዝን ቢግ ዳታ ሲስተም። የዳታውን ፍሎ ነው የሚያሳዩ። እዚህ ዳታው በምን አይነት መንገድ ነው ፍሎ የሚያደርገው የሚለውን የሚያሳዩ ናቸው እነዚህ ዳታ ቫልዩ ቼን የምንላቸው። ዳታ አኩዊዚሽን፣ ፕሮሰሲንግ ኦፍ ጋዘሪንግ፣ ፊልተሪንግ፣ ክሊኒንግ ዳታ ቢፎር ኢትስ ፑት ኢን ዳታ ዌርሃውሲንግ ኦር ኤኒ አዘር ስቶሬጅ። ይህ ዳታ አኩዊዚሽን የምንለው ፕሮሰሲንግ ኦፍ ፕሮሰስ ኦፍ ጋዘሪንግ ነው። መረጃዎችን የመሰብሰብ ጋዘር ማድረግ ወይም ኮሌክሽን ማለት ነው። ፊልተር ማድረግ የማጥራት፣ እንዲሁም ክሊኒንግ ዳታ ቢፎር ኢትስ ፑት ኢን ዳታ ዌርሃውስ። ዳታ ዌርሃውሱ ላይ ወይም የዳታ ማስቀመጫ ቦታችን ከማስቀመጣችን በፊት ወይም ሌላ ስቶሬጅ ላይ ከማስቀመጣችን በፊት መረጃዎች ምን ማድረግ አለብን? ጋዘር ማድረግ አለብን። ፊልተር ማጥራት አለብን። ክሊን ማድረግ አለብን። እነዛ ዳታዎች በፊት መረጃዎችን እንሰበስባለን። የሰበሰብናቸውን ዳታዎች ደግሞ ክሊር ፊልተር እናደርጋለን፣ እናጠራቸዋለን። በጣም ሞስት ኢምፖርታንት የምንላቸውን ጀስት ክሊን እናደርግና ጀን ወደ ፑት ስቶር እናደርጋቸዋለን። ይሄኛው ዳታ አኩዊዚሽን ማለት ነው፣ ወይም የዳታ መረጃ መሰብሰብ ምንለው ስቴጅ ማለት ነው። የመጀመሪያው ስቴጅ ነው። ራይት ማጆር ቢግ ዳታ ቻሌንጅ ኢን ተርምስ ኦፍ ኢንፍራስትራክቸራል ሪኩዌርመንት።
ኢንፍራስትራክቸር ሪኳየርመንት ወይም የኢንፍራስትራክቸር አቅርቦት ከመፈለግ አንፃር እነዚህ ትንሽ አስቸጋሪ ናቸው ነው የሚለው። ምክንያቱም መረጃ መሰብሰብ አለ፣ ከዛ መረጃ ማጥራት አለ፣ ክሊን ማድረግ አለ። ስለዚህ ብዙ ኢንስትሩመንቶች ወይ ኢኩዊፕመንቶች እዚህ ጋር ያገለግሉናል። ስለዚህ እነዚህን ለማግኘት ደግሞ ምንድነው ትንሽ ቻሌንጂንግ ነው የሚለው ራይት። ሶ ሰከንድ ስቴጅ ደግሞ ዳታ አናላይዝ የምንለው ነው። ዳታዎችን አናላይዝ ማድረግ right, making the raw data acquired amenable to use in decision making as well as domain specific usage. ዳታ አናላይዝ ምንለው making the raw data acquired amenable to use in decision making as well as domain specific usage. የሆነ ዶሜን ላይ የሆነ የስራ ዘርፍ ላይ ለሆነ ዘርፍ አመች እነዛን መረጃዎች አመች ማድረግ እና ደግሞ ዲሲዥን ሜክ ለማድረግ ውሳኔዎችን ለመወሰን amenable to ማድረግ ነው ወይም አመች አድርጎ ማቅረብ ዳታው። ይሄ ዳታ አናላይዝ እንለዋለን። አሪፍ የሆነ ዳታ እንዲኖር ለሆነ ቢዝነስ ከሆነ ያም ቢዝነስ የሚገልጽ ፊት የሚያደርግ ምን ማድረግ ለዛ ቢዝነስ ዲሲዥን እንድንወስድ ውሳኔዎችን የተለያየ ጥቅም ለማግኘት ዳታዎችን አሜኔብል ማድረግ ወይም ለዛ ፐርፐዝ አግባብነት ያላቸው መረጃዎች እንዲሆኑ ማድረግ ማለት ነው። It involves exploring, transforming and modeling data. ይሄ ምን ያጠቃላል? ኤክስፕሎር ማድረግ ዳታዎችን፣ ትራንስፎርም ማድረግ፣ ሞዴል ማድረግ ዳታዎችን፣ እነዚህ ስቴፖችን ያጠቃላል ማለት ነው ራይት። ሶ ዳታ ኩሬሽን ምንለው ደግሞ ሶስተኛው ስቴጅ ነው ማለት ነው። ዳታዎችን ማከም እንለዋለን። እዚህ ዳታዎችን ማከም ማለት ዳታዎችን ማስተካከል እንደማለት ነው ራይት። ማሰስ መቻል እስቲ እንየው። The active management of data over its life cycle to ensure it meets the necessary data quality requirement for its effective usage. Effectively እነዛን ዳታዎችን እንጠቀም ምን ማድረግ ነው? ማኔጅ ማድረግ። አክቲቭሊ እነዛን ዳታዎች ማኔጅ ማድረግ። ለምን? ለተፈለገው የስራ ዘርፍ ላይ ኢፌክቲቭሊ ለጥቅም እንዲውሉ ወይም ኳሊቲያቸው አሪፍ ዳታ ኳሊቲውን ለመጠበቅ ማለት ነው ራይት። የሚፈለገውን ያህል ኳሊቲ እንዲኖሩ ዳታው ለማድረግ ኳሊቲ ላይ መሰረት ያደረገ ነው። ይሄ just ensuring that data are trustworthy and discoverable, accessible, reusable and fit their purpose. ዳታዎች ምን እንዲሆኑ? trustworthy እንዲሆኑ ወይም ታማኝ እንዲሆኑ፣ discoverable እንዲሆኑ፣ accessible እንዲሆኑ፣ አክሰስ ማድረግ እንድንችል፣ ሪዩዜብል ማድረግ እንድንችል ወይም ለሌላ ጊዜ ደግሞ መልሰን መጠቀም እንድንችል መሆናቸው ፊት ዜር ፐርፐዝ ወይም ለምንፈልገው አገልግሎት ጥቅማቸው ይሄን የሚያጠቃልል ነው ማለት ነው። ዳታ ስቶሬጅ ምንለው ምንድነው? ዳታዎች ስቶሬጅ ምንለው ስቶር ማድረግ ላይ ነው። ዳታዎችን ከማቸት ወይም ስቶር ለማድረግ So it's the persistent and management of data in a scalable way that satisfies the need of applications that requires fast access to the data. ዳታዎችን እዚህ ጋር ምንድነው ስናስቀምጣቸው ምን መሆን አለባቸው? ስኬሌብል መሆን አለባቸው ራይት። ስኬሌብል ወይ መሆን አለባቸው ወይም ሌላ ዳታ በሚመጣ ጊዜ ሌላ ዳታዎችን ለመጨመር አመች እንዲሆኑ ስኬል ማድረግ መለጠጥ ዳታዎችን መለጠጥ እንድንችል መሆን አለባቸው። እንዲሁ ደግሞ satisfy the need for application that requires fast access to the data. እነዛን ስቶር ስናደርግ ፋስትሊ አክሰስ እንድናደርጋቸው በፍጥነት ወደ ጥቅም ለማዋል ፋስትሊ አክሰስ ማድረግ እንድንችል መሆን አለባቸው የሚለው። NoSQL technology present a wide range of solution based on alternative data models. እነዚህ NoSQL የምንላቸው ዳታዎች አሁን ላይ በጣም ዋይድ ሬንጅ ሶሉሽን ሆነዋል። ለዚህ አመች እንዲሆን አድርገዋል ነው የሚለው ራይት። ዳታ ዩዜጅ ምንለው ደግሞ ዳታውን ከመጠቀም መረጃውን ከመጠቀም ጋር ተያይዞ ያለውን የሚያሳይ ነው ማለት ነው። ዳታውን እንዴት እንጠቀማለን የሚለውን ዳታ ዩዜጅ it covers the data driven business activities that needs access to the data, its analysis and the tools needed to integrate the data analysis within the business activities ምንለው ነው። እነዚህን ቢዝነሶች ዳታ ድሪቭን በመረጃ መሰረት ያደረጉ ቢዝነስ አክቲቪቲዎች እነዛን ዳታዎች ምን አክሰስ እንዲያደርጉ ማስቻል
አናላይሲስ እንዲሰራ ማስቻል እንዲሁ ደግሞ ኢንተግሬት ለማድረግ ለቢዝነስ አክቲቪቲዎች ጋር ኢንተግሬት እንዲሆኑ ማድረግ ማስቻል ነው የሚለው ራይት። ምክንያቱም ያ ዳታ አናላይዝ ኩሬት ምናምን እናደርገው እንደዚህ ዳታ ቫልዩዎች የምንሰራው ለምንድን ነው? ቢዝነስ የሆነ ቢዝነስ ላይ ጥቅም መስጠት አለበት አይደል? ስለዚህ ለዛ ቢዝነስ ዩዜብል ደግሞ መሆን አለበት የሚለውን የሚያሳይ ነው። ዋት አር ዘ ቤዚክ ኮንሰፕት ኦፍ ቢግ ዳታ የሚለውን ስናይ ስለ ቢግ ዳታ ኮንሴፕት ስናይ እንግዲህ ቢግ ዳታ የምንለው ኢትስ ኤ ብላንኬት ተርም ፎር ነን ትራዲሽናል ስትራቴጂስ ኤንድ ቴክኖሎጂስ ኒድድ ቱ ጋዘር ኦርጋናይዝ ፕሮሰስ ኤንድ ጋዘር ኢንሳይት ፍሮም ላርጅ ዳታ ሴት ነው። ይህ ቢግ ዳታ የምንለው ነገር ብላንኬት ተርም ነው። ብላንኬት ተርም ነው። ምን ነን ትራዲሽናል የሆኑ ወይም ቴክኖሎጂዎችን ስትራቴጂ ወይም ቴክኖሎጂ ኒድድ ቱ ጋዘር መረጃዎችን እንድንሰበስብ ጋዘር እንድናረግ ኦርጋናይዝ እንድናረግ ፕሮሰስ እንድናረግ እንዲሁ ጋዘር ኢንሳይት ፍሮም ላርጅ ዳታ ሴት ከትልቅ ዳታ ኢንሳይቶች ወይም ኖሌጆችን ጋዘር ማድረግ ኤክስትራክት ማድረግ እንድንችል የሚያደርገን ነው የሚለው። ሶ ዳታ ዛት ኤክሲድስ ዘ ኮምፒውቲንግ ፓወር ኦፍ ስቶሬጅ ኦፍ ሲንግል ኮምፒውተር ነው። ይህ ቢግ ዳታ የምንለው ከአንድ ኮምፒውተር ወይም ከአንድ ማሽን በላይ ወይም ከአንድ ሲንግል ኮምፒውተር ኮምፒውቲንግ ፓወር ከዚህ አቅሙ ወይም ስቶር ለማድረግ ወይም ፕሮሰስ ለማድረግ ካልተቻለ ምንድነው ቢግ ዳታ ነው ማለት ነው። ራይት ቢግ ዳታ ነው ማለት ነው። ዋትስ ቢግ ዳታ የሚለውን ስናይ ኢትስ ላርጅ ኤንድ ኮምፕሌክስ ዳታ ዛት ኢዝ ኢትስ ኢምፖሲብል ወይም ኢት ቢካምስ ዲፊካልት ቱ ፕሮሰስ ዩዚንግ ኦን ሃንድ ዳታቤዝ ማኔጅመንት ቱልስ ኦር ትራዲሽናል ዳታቤዝ ፕሮሰሲንግ አፕሊኬሽን። ቢግ ዳታ የምንለው በአንድ ኮምፒውተር ወይም ትራዲሽናል በሆነ ዳታቤዝ ማኔጅመንት ፕሮሰስ ለማድረግ በጣም ከባድ ነው። ራይት ኢትስ ላርጅ ዳታ ሴት በመባልም ይገለጻል። የብዙ ዳታዎች ሴት እንለዋለን። ሶ ቢግ ዳታ ኢዝ ካራክተራይዝድ ባይ 3V ኤንድ ሞር። ቢግ ዳታ የምንለው 3V ኤንድ ሞር ነው የሚለው። ከ3V እና ከዛ በላይ ከሆነ ይህ ዳታ ምን ልንለው እንችላለን? ቢግ ዳታ ልንለው እንችላለን። ለምሳሌ ቮሊዩሙ በጣም ላርጅ ከሆነ፣ ቬሎሲቲ የምንለው ደግሞ ላይቭ ስትሪሚንግ ኦር ኢን ሞሽን ዳታችን ምን ከሆነ በእንቅስቃሴ ላይ ወይም በስትሪሚንግ ላይ ከሆነ ላይቭ ስትሪሚንግ ላይ ከሆነ ለምሳሌ ቲክቶክ ላይ ላይቭ ስትገቡ ፌስቡክ ላይ ስትፖስቱ ፎቶዎችን ምንድነው ላይክ አለው ኮሜንት አለው ጀስት ኢንክሪዝ እያደረገ ነው የሚሄደው ከሰከንድ ወደ ሰከንድ። ይህ ምንድነው ላይቭ ስትሪም እንለዋለን ማለት ነው። ላይቭ ስትሪም ቫራይቲ የምንለው ደግሞ ኢን ማኒ ዲፈረንት ፎርም ነው ፍሮም ዳይቨርስ ሪሶርስ በተለያየ ፎርም መቀመጥ ከተለያየ ሶርስ ሲመጣ ዳታችን ማለት ነው። ራይት ከተለያየ ሶርስ ይሄ ቫራይቲ እንለዋለን። እንዲህ ደግሞ ቨራሲቲ የምንለው ደግሞ ትረስት ዳታ ሃው አኩሬት ኢዝ ኢት የሚለው ዳታው ምን ያህል ታማኝ ነው የሚለውን ነገር የሚያሳይ ነው ማለት ነው። ዳታ ኮምፒውቲንግ ማለት ክላስተር ኮምፒውቲንግ እና ሃዶፕ ኢኮሲስተም ኮምፒውተሮችን በማጣመር መጠቀም የምንለው ክላስተር ኮምፒውቲንግ ነው። ኮምፒውተሮችን ማጣመር ምክንያቱም አሁን ዳታዎች ምን እየሆኑ ነው? ቢግ ዳታ ነው። በአንድ ኮምፒውተር ፕሮሰስ ማድረግ አይቻልም፣ ስቶር ማድረግ አይቻልም ብለናል። ስለዚህ ክላስተሪንግ ማድረግ አለብን፣ ኮምፒውተሮችን ማጣመር መቻል አለብን። ይህን ደግሞ የምናደርግበት ምንድን ነው? ሃዶፕ ኢኮሲስተም ይባላል። ሃዶፕ ሶፍትዌር ጉግል ካምፓኒ የሚጠቀመው ማለት ነው። ሃዶፕ ኢኮሲስተም ይባላል። ስለዚህ ስለሱ ነው የምናይ። ክላስተሪንግ ኮምፒውቲንግ የምንለው አለ። ኮምፒውተሮችን ወይም ማሽኖችን ማጣመር የምንለው ነገር ቢግ ዳታ ክላስተሪንግ ሶፍትዌር ኮምባይን ዘ ሪሶርስ ኦፍ መኒ ስሞለር ማሽንስ። ቢግ ዳታ ክላስተር ሶፍትዌር የምንለው ኮምባይን ያደርጋል። እነዚህ ስሞለር ማሽኖችን ኮምባይን ያደርጋቸዋል ማለት ነው። ሶ ፕሮቫይድ ናምበር ኦፍ ቤኔፊትስ። ይሄ ደግሞ ምንድነው? ብዙ ጥቅሞችን ይሰጣል። ራይት ለምሳሌ ሪሶርስ ፑሊንግ ኮምባይን ዘ አቬይላብል ስቶሬጅ ሲፒዩ ኤንድ ሚሞሪ የምንላቸው ሜቢ ሃይ አቬይላቢሊቲ
ሃይሊ አቬይላብል እንዲሆኑ ያደርጋል ማለት ነው። ፕሮቫይድ ቫሪንግ ሌቭልስ ኦፍ ፎልት ቶለራንስ ኤንድ አቬይላቢሊቲ ጋራንቲስ ነው። ለምሳሌ መረጃችን በብዙ ኮምፒውተሮች ወይም በተለያየ ቦታዎች የምንጠቀም ከሆነ ምንድነው ሃይሊ አቬይላብል ይሆናል። ራይት ሃይሊ አቬይላብል ይሆናል ማለት አንዱ ኮምፒውተር እንኳን ፎልት ቶለራንስ ማለት ቢበላሽብን ምን ይሆናል በሌሎች ማግኘት እንችላለን ወይም ፎልት ቶለሬት ያደርግልናል ማለት ነው። ሌሎች ኮምፒውተር ላይ ማግኘት እንችላለን ያን ዳታ። ስለዚህ ሃይሊ አቬይላብል ነው የምንለው ክላስተር በምናደርግበት ጊዜ አንዱ ጥቅሙ ነው። ሪሶርስ ፑሊንግ ያልነው እንግዲህ ኮምባይን ማድረግ ነው። እነዚህ ስቶሬጅን፣ ሲፒዩ፣ ሚሞሪ የምንላቸው ምን ማድረግ ነው ኮምባይን በማድረግ መጠቀም ነው። ምክንያቱም አሁን እዚህ ጋር ሪሶርስ ፑሊንግ ምንነው ጥቅሙ አሁን ብዙ ዳታ በአንድ ኮምፒውተር በምናስቀምጥበት ጊዜ ኢቨን ስልካችሁን ራሱ ማየት ትችላላችሁ። በጣም ስቶሬጅ ፉል እስከሚል የምትጠቀሙት ከሆነ ምንድነው እንዲያውም መረጃቸውን ሊያጠፋባችሁ ይችላል። ስትከፍቱ ቶሎ አይከፍትላችሁም። የተለያየ አፕሊኬሽኖችን መጠቀም ስትፈልጉ ምንድነው አክቲቭ አይሆንላችሁም። ስለዚህ ሪሶርስ ፑሊንግ ወይም ክላስተሪንግ በምንጠቀምበት ጊዜ ግን ብዙ ኮምፒውተሮችን ኮምባይን አድርገን ስንጠቀም አንደኛ ስቶሬጃቸውን እንጠቀማለን። ሁለተኛ ሲፒዩዋቸውን ተጠቀምን ማለት ደግሞ ምናቸውን ተጠቀምን ነው ፋስትሊ አክሰስ እንዲያደርጉልን ቶሎ በፍጥነት እንዲሰሩልን ማድረግ። ሚሞሪም እንደዛው ነው ማለት ነው። ሌላ ደግሞ ሶስተኛው ኢዚ ስኬላቢሊቲ ነው ወይም ኢዚሊ ስኬል እንድናደርግ መረጃዎችን ስኬል ማድረግ እንድንለጥጥ የበለጠ ያደርገናል ማለት ነው። ራይት ሶ ኢዚ ቱ ስኬል ሆሪዞንታሊ ባይ አዲንግ አዲሽናል ማሽንስ ሌሎች ማሽኖችንም ሌሎች ኮምፒውተሮችም እንድንጨምርና ስኬል እንድናደርገው ይጠቅመናል ማለት ነው። ሃዱፕ ኤንድ ኢትስ ኢኮሲስተም የሚለውን ስናይ ሃዱፕ እና ኢኮሲስተሙን ስናይ ሃዱፕ የምንለው ነገር ኢትስ አን ኦፕን ሶርስ ፍሬምወርክ ነው። ራይት ኦፕን ሶርስ ፍሬምወርክ ነው። አሎስ ፎር ዲስትሪቢዩትድ ፕሮሰሲንግ ኦፍ ላርጅ ዳታ ሴት አክሮስ ኤ ክላስተር ኦፍ ኮምፒውተርስ ነው። ራይት ዲስትሪቢዩትድ የሆኑ ፕሮሰሲንግ ላርጅ ዳታ ሴቶችን ምንድናረግ ፕሮሰስ እንድናረግ የሚያደርገን ነው ማለት ነው። ራይት ወይም ክላስተር ከሆኑ ኮምፒውተሮች ዳታዎችን አክሰስ እንድናረግ የሚያደርገን ነው ማለት ነው። ሶ ፎር ካራክተሪስቲክስ አሉት ወይም 4 ባህሪዎች አሉት ሃዱፕ የምንለው። አንደኛ ኢኮኖሚካል ነው ማለት ደግሞ ምንድነው እነዚህ ተራ ኮምፒውተሮችን እነዚህ በጣም ኃይለኛ ፕሮሰሲንግ ስፒድ ያላቸው ስቶሬጅ ያላቸው በጣም አሪፍ ኮምፒውተር ግዴታ መጠቀም ላይገባን ይችላል ማለት በማንኛውም ኮምፒውተር መጠቀም እንችላለን ማለት ኮስት ይቀንሳል ማለት ነው። የፈለግነው ኮምፒውተር መጠቀም እንችላለን። ለምሳሌ አንድ መረጃ በተለያየ ኮምፒውተር የምናስቀምጥ ከሆነ የሆነ መረጃችን ምንድነው ያ ኮምፒውተር ምንድነው ብዙ ስቶሬጅ ላይፈልግ ይችላል። ምክንያቱም ብዙ ኮምፒውተሮችን ስለምንጠቀም የነዛ እያንዳንዳቸውን ስቶሬጅ ስለምንጠቀም ፕሮሰሰር ስለምንጠቀም ብዙም ሃይ ስፒድ የሆነ ወይም ሃይ ስቶሬጅ የሆነ አንድ ማሽን ብቻ አያስፈልግም። ስለዚህ ምንድነው ኢኮኖሚካል ነው። ከኮስት አንፃር ኮስት ሚኒማይዝ ያደርግልናል ማለት ወጪ ይቀንስልናል ማለት ነው። ዘ ሰከንድ ዋን ኢዝ ሪላያብል ነው፣ አስተማማኝ ነው። store copies of data on different machines and it's resist to hardware failure ምክንያቱም መረጃችን በተለያየ ኮምፒውተሮች በተለያየ ማሽኖች ስለሚገኝ ጀስት ያ አንዱ ማሽን እንኳን ቢበላሽብን መረጃው የመጥፋት እድሉ ምንድነው ለስ ነው። መረጃችን አይጠፋም ከሌሎቹ ማሽኖች ወይም ሌሎች ኮምፒውተሮች ጋር ማግኘት እንችላለን ነው የሚለው። so and also it is scalable ነው right easily scalable both horizontally and vertically ነው። እነዚህን ቨርቲካሊ መሆኑ ሆሪዞንታሊ ስኬል ማድረግ እንችላለን ማሳደግ እንችላለን። ሌሎች ኮምፒውተሮችን ወይም ሌሎች ማሽኖችን በመጨመር መለጠጥ እንችላለን ማለት ነው right and also flexible ነው። ፍሌክሲብሊ መጠቀም እንችላለን ወይም you can store as much as structured unstructured data as you need structured የሆነም unstructured የሆነም የፈለግነው ዳታ መቀመጥ ይችላል። ለምሳሌ ጉግል አሁን ጀስት ስትራክቸርድ የሆነ ዳታ አይደለም። ለምሳሌ እኛው ሰርች ስናደርግ የሚመጣል የተለያየ ስለሆነ ቶፒክ ብዙ መረጃ ይመጣል። ይሄ አሁን ያንዳንዱ ዛጋ ውስጥ ስትራክቸርድ ሆኖ የተቀመጠ አይደለም። እኛ ሰርች አድርገን ጉግል ላይ አሁን እናመጣቸው
ፖይንቶች ስትራክቸር ሆነው የተቀመጡ አይደለም። ይሄ ሰርች ኢንጂኑ ነው ጀስት ፒክ አድርጎ የሚያመጣልን ማለት ነው። ራይት ሶ ፍሌክሲብል ነው። አንስትራክቸርድ የሆነን ዳታ መጠቀም እንድንችል እንደፈለግን ያስችላል። ግዴታ ስትራክቸርድ መሆን የለባቸውም ዳታዎች። ራይት ሶ Hadoop has an ecosystem that has evolved from its 4 core components። እንግዲህ ዳታ አራት ምን አለው ኮር ኮምፖነንቶች አሉት። what are the components of Hadoop ቢል አሁን Hadoop ምንለው ኮምፖነንቶች ምን ናቸው ቢል the first one is data storage። ዳታ ስቶር እናደርጋለን። እነዚህ Hadoop distributed file system ወይም HDFS ምንለው ዳታ ስቶሬጅ ላይ ይገኛል። ከዛ ያን ስቶሪ የሆኑ ዳታ ፕሮሰስ እናደርጋለን። እነዚህ ያርን የት አናዘር ሪሶርስ ምንላቸው ኔጎሽየተር ምንላቸው ሶፍትዌሮች ፕሮሰስ ያደርጉልናል ዳታዎችን። አክሰስ ዳታ አክሰስ ምንለው ደግሞ ዳታዎችን አክሰስ እንድናደርግ የሚያደርጉን ደግሞ እነ ፒግ እና ሃይቭ የሚባሉ ሶፍትዌሮች አሉ። ዳታ ማኔጅመንት ምንላቸው ደግሞ ዳታዎችን ማኔጅ እንድናደርግ የሚጠቅሙን ደግሞ እነሱ ኪፐር ሶፍትዌሮች ሌሎችም አሉ። እንደ ኤግዛምፕል ነው እዚህ ጋር የተቀመጡ እንጂ ሌሎችም አሉ። ጀስት Hadoop ኢኮሲስተም ግን እነዚህ ኮምፖነንቶች አሉት ማለት ነው። ኢትስ ኮንቲኒዩስሊ ግሮዊንግ ቱ ሚት ዘ ኒድ ኦፍ ቢግ ዳታ። እነዚህ በጣም ኮንቲኒዩስሊ እያደጉ የመጡ ናቸው። ለምን ቢግ ዳታው በጣም እየበዛ በሄደ ቁጥር ያን ቢግ ዳታ ሃንድል ለማድረግ እነዚህ ነገሮች ማሳደግ አለብን፣ ግሮ ማድረግ አለብን፣ ኮንቲኒዩስሊ አፕዴት ማድረግ አለብን ማለት ነው። ሶ ቢግ ዳታ ላይፍ ሳይክል ዊዝ Hadoop። እንግዲህ ቢግ ዳታ በHadoop ላይ እንዴት ላይፍ ሳይክሉ ምን ይመስላል የሚለውን ስናይ the first one is ingesting data into the system። በመጀመሪያ ዳታውን ምን ያደርጋል? ኢንጀስት ያደርጋል፣ ወደ ሲስተሙ ያስገባል ማለት ነው። የምንሰጠውን ዳታ ኢንጀስት ያደርጋል። ዳታ is ingested or transferred to Hadoop from various sources። ከተለያየ ሶርስ ዳታዎችን ያስገባል። the second one is processing data in storage ነው። ዳታዎችን ምን ያደርጋል? ፕሮሰስ ያደርጋል ስቶሬጅ ላይ ማለት ነው። ዳታ is stored and processed ነው። ሰርድ ላይ ደግሞ ኮምፒውቲንግ and analyzing data። ዳታዎችን ኮምፒውት ማድረግ አናላይዝ ማድረግ ራይት። እዚህ ጋር እያንዳንዱ ብዙ ሶፍትዌሮችን እንጠቀማለን። በእያንዳንዱ ስቴፕ ሶፍትዌሮችም አሉ። ቪዥዋላይዝ ዘ ሪዛልት ነው አራተኛው ስቴፕ 4 ላይ ሪዛልቶችን ቪዥዋላይዝ ማድረግ ወይም ማየት ለዩዘሮች ሊሆን ይችላል፣ አክሰስ ማድረግ ማለት ነው። ራይት አናላይዝ ዳታ ካን ቢ አክሰስድ ባይ ዩዘርስ። እነዚህ አናላይዝድ የሆኑ ዳታዎች በዩዘሮች አክሰስ መደረግ ይችላሉ ማለት ነው። ራይት ሶ ቢግ ዳታ ላይፍ ሳይክል በሀዱፕ ይህን ይመስላል ማለት ነው። ስለዚህ ቻፕተር 2 ይህን ይመስላል ማለት ነው።